ياني عالم اندانكا سادو كلل في بقوارو ياني عالم يانشوس يانشونو بقلش ودا جنو ياني عالم مرقوان كلل في بقوارو دانكا سادو عانش دنبشة أرى رفا دنبش دنبشة አንቺ ረፈደብሽ ነው የተልወጅ ነው ምልሽ አሁን ምረፍድብኝ እንዶ አረፈደብሽ ምንርስ ነው ዛሬ እንጆ ዛሬ ጣይ አርባሯ ጣራስ አንቺ በስንት ግሯ ነው የምትሮጥ ምን ትሮጣለች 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 ከልደ አረፈደብሽ ይቅር ዛሬ እንዶ ይአልህት ገብያ ነው አራ በመድኃኒዓለም ዛሬ ማይውልሽ ምን ይላል መሰለሽ አለቃ ፈንቴናቸው ድሮ አሉ ዛሬ አሁን እንግዲህ ሮብ ማደን ሮብ ገብያ ወጣ ሰው ይቀነዋል ረተው ደሞ ሳይረፍድ ሳይረፍድ በጥዋት በጥዋት ማን ረፍዷል እኮ አጀ ተሎብ እና ጅማት ልክ ነው ገደር ዝም ብዬ ነው አንዱ ዛሬ እንጂ አንቺ ደም እንዶ ቀልብ ምን ትምብሏል እንዶ ዛሬ ብቀር ጅምብሻ እንጂ ዝም ብለሽ ዛሬ ተቀረሽ ማለት ነው ዛሬ ከቀረሽማ ምን ሆነ ነው እንዴት ዛሬ ተቀረሽ ሳልከኝ አይደለም መቅረት የለብሽም ነው አበባሊዋ እኔ እንዶ ልቀር መሰለ አንተ እንጂ ዛሬ ደስ መለለኝ ምንድነው አንቺ እንደም የሰማይም ያድመንምንህ አይ እንዶ አይደለም እንዴም ወጠሽ ተገባሽ ይጣለሻል ደሞ ቃብ ያለብት ይየለ አረታ ይጣለሻል ሙጭ ወጠሽ አሁን ወደ ቤት ትመለሽ ጠንብሶ ነው የሚጥልሽ ቀልብም ደስ አለ ያልቅስ በጠዋት ወጅ ይሻላል ይሄን ያለም በርሽ ሄጃ በል ለሄድ አረ ሄጂ በል ሄጂ ለሄድ አረ ሄጂ ማዝም ብለ ሄጂ አረታ ወንተው አንቺ ረፈደብሽ እኮ ነው የምልሽ አ ደሞ ስንዴውን ነገር አደረራ አረ እንዴ ዛሬስ ጀምንድ ነው መሰለችው እናንተ እንግንትን ዘመመች ዘተቀነች አ ህጅባ ያ ያን ያለም እንዳንካስ አዶሮ ኮለል በይ በጓሮ ማራቋ ያን ያማቀየ በከበይ አይንየ አቤትና ተቋ ታሚስተው ሽማ ማን ያገለግላል አገልግሉ ምና ሚስት ያገለግላል በጓራ በቅስም ሽማ ደስ ይላል እንዴ ተለምጓ ፈርድብላል አንተ አሪ የኔ ጥራሽ አለምጓ አው እንደዛ ትርጉመ ደክቶ እንግዲህ ያለ ያቲባ እንነቲባ እንዴ ቁን ይውናት ወርልላለ እኮ ሲሰራ ግን እኮ ነው መዳሪ ያለም እኮ ሙጭ መዳሪ ያለም እኮ ሲጨነቅብሽ ከርም እኮ አንቺ እኮ ነው ደራውን እኮ ስራ ሳይረሳው አልቀረና አንቺ ላይ ሲጨነቅ ሙጭ ከዛን ጊዜ እኮ ጣህ የማልወጣ ሰማይ ምን እንደናል አለ ዝናብ የማልዘነባሉ አንቺ ተሰራሽ የተወለድሽ ጊዜ አንቺ ስትወለጅ 9 ወር ሌላው ሁሉ ተረስቷል አንቺን ሲያበጅ አንቺን ሲያበጅ አንቺን ሲቁል አንቺን ሲክም ነው አሉ ኋላ ሌላውን ዝናብ መዝነቡንም ንፋስ ማንፈሱንም ጣይ ማውጣቱንም ረስቶታል አንተ ደግሞ እንደዛ ነው አንቺን እየሰራ አሞች ጅብደት እኮ እግሪ ልጅ እዚህ አረግሽ እግሪ ከነ ደግሞ አትግኝ ነጥሩ እንግዲህ ልብየ እንግዲህ እንደ ዘይት የሚረገው ዘይት የለም እሳቱ ላይ ጣል ሳደርጉት እንደሚቀልጠው እንደ ቅቤ አይነቱ እንደ ቅቤ አይነቱ ዘይት እንደሱ ዝም ብለሽ አንተም ሁሌ እንደሱ እንዳል ከመናጢ ሳትመለስ ተልተሎ ጉዳያችን እንፈጥር ማነደ ሰገደች ባለቤት ወንክ አይደል አ እንዴት ይጓክለ ማለምሽ እኔ ይጓክለም ላምና እናቴ እንዴ አኳኒ ደሙ አንድ ዘፈኝ ምን አለ መሰለህ በሬድዮ ነው እንግዲህ ሰስ ነው የሰማሁት እሺ ምን አለ አ ረጅ ገባ ወዲህ ቁንጅናሽ ነው አይቶ አ ረጅ ገባ ወዲህ ቁንጅናሽ ነው አይቶ አንተ ደሞ ወሽን ያሰራው እንትን ወሽን አንቆርቆሮል ያሰራው ነው ሽጥ ያለው አንቺን እኮ ነው አላ ማነን ነው ስለ አንቺን ወረቀን ነው አሉ ሙጭ አንቺ ከበስብስ ድምቡልቡል እቺ አጋሰስ ያቺ ያቺ ሙጭ ያ ፈርተ ብላ እንት በዚህ ባስቀራት ያቺን በሬ ምታከል ዝክኒ ባስቀራት ሙጭ እንዴ እናቴ ከስ አንድ ጃ ይግኝሲ እንዴ ሰለም ለ በሲ እዚህ እንደዚህ ወይ አብየት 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 እናቴ ነው አሁን ሳ ተነከነ ቀረ ምን አደርጋት እናርገና እንጂ ማን ይመገበት አለብኝ አንድዚህ ግኝስ ሲግኝ ደስ እንደዚህ ጓፈር ልብላለሽ እንደው ምን አረባክተው እንደዚህ ግድላ ሰዓት መጣን አርገውና ወራ ዛሬ ሳጣደፈ እንደው እንጂ መጣለ ሁመ ስለይሻል አሰይና ሁመ ኦኬ አንቻለም ቆይ ወየ ወየ ወይ ነው ፈረህ መስልክ አረ አንተ ቁጣ ፍለታ አሞጅ ወይ አልቂው እንጂ ምን እንደው ታንከራፋፍሽሳ ያቺ ሰት ይወሰደስ ዱይ ከተም ይስንጆ አፍሪብላ ጆሪ ያነ ንጡ ንጡ የነበረ ጥፍርሽና አሁን እንዲያርገው እንጂው ያ ገርቆታስ መስልክ ላይ አቁት ነው አንቺ
أنت دومو أيكو بحالاتشن مني يا جو بحالات جا يا هذا ميو بحال مما يا تيما جو جيهنم هلان جو مين أرغوني سددوش يا جو موش جيها كتام يقن عيبون جو نوغر وندال لون كتما قلال اللي أموش مما دنيا اللي عون دنيا اللي قلال اللي نانغري عونيك نزوري فيمتك أين دو زمر التأيك بيجاني متوت ألا نجالي قلنا فكرة كنت تزبلو في هذا اللي انا اقول لك عالبين ميني ما اجدت اصبر يعني من فلك قلدوه ما اجدت هالله مداني على ما اباتي اجد يارقل يا اباتي انكنست علي اللي ما انت ستني الله يلنجم هدو الجاي اللي ستنجم يا ستنجم برد هد يلنجم ما اجد يلنجم من ينهم مثل مكنان اي اشي يهون تقوم يترقمك ايوه I want it. أنت تتعدونه في ذين؟ من سويانو كوي عبواتي أي وابية تكواني من دين يفلق كاونو ملك؟ قامد ألفل يلني مد بعد نفول التتعنك بس ينبرو من أقبه يلن تقفى التتعنك بس ينبرو دم خاكات لوالج هد يلن يلن خاكات لوالج؟ إيش يوون أفريب لا يترقبكم هي بس شو مالت نقرنيا مالت نقرنيا دوال يا وي أيوة ما تقلدهم وين تيجي؟ من هم أبايا من أرثو بس شو أرثو بس شو تاو أربع مداني علم توي موين هال موين أنا من ورزي من تها سجى من دنو زاي تبتكم من أقبه أيش أنا بغنج وطبي بغنج أجريولي أراريل أرباك أرثو سن ثوينا نا اجبنا تو لا لو سو يالفه نو غبانيا باخنه باخني نم قدت ارغيت اندو مزي هاي ايه سوديا نا شكمني من دين ما شكم اجدوني اجركوتن سار ت من ترون تغارو لا شكم اه اني انا اني يتطاروت انتن انجي ليلى ما انت طرتشالو كوان يمتشلا شكم اندي ليلى اني انتن ادل اندي تطاروت اه بدم بارجي نم ما شكم امو اندي ايوه انت قوي سيمه على ثمل ساعات مدار مرق طب انا يقول سيمه مش ان كان تملس لي مدى عينون اندي تشولوا دزي هاي يمطل لا يمطل انت ما زكزك ساعات تكوغر همش ثاني ثاني هذه بحالا هذه بحالا هاش كركرشني هلا ها ديموش راقا يا هل بش دراسه ها هون موجود اشتغل لنا نشكر اهو سيتبارالاجو يا تشي غندو توات ندغامو ديت انت دوم أوديو ما فرلم لعليك منك أوديو أوديوكو أونو أونو كوي مسلم كنا أريمو كوي نبري ناسي كاي أوه هاي نعم لك
جو نطفا بلك بره بلا اسكي كاكاونت يا سنتر نبرك اكاونت مندن بانك بيتي دو يميوطا انا بوك نو عم يبال يا بانك بوك تاسو كون يمالني كو سنت بريا سنت كاروت امريكي شكوبت كو عندي كو سنت تا بوك نو ثاني بوك نو بوك دمو مندن نو بوك مندن نو اون ياشو كنوت نو مندن ياشو يا بانك بيتي ماسكمك دفتر بانك بوك نو منلني انت اسو انغدي يونا غزي انذي اسو سبريوت تكتاتاي كو شقالو سنت نشط تيوس انت 75000 ብር አካባቢ እነሱ አለ ካርወት አምርች ሸጥኩኝ ታላ ደሞ ነሽምኩ ሐሳ አራተኛው ወሪ ደሞ አራተኛው ወሪ ያለንገ አጥማጃም ሀገር ክርታት ሰብስቦ ያከከመን ግዚያ 28000 ብር ከሰርኩት አለ እሱ ይኖርማ እንግዲህ ወደ 100 ምናምን ገብ አይደለም ደሞ እሱ አለ ካርወት ደሞ ካርወት ካርወት እሱን ደሞ ካርወት ደሞ አመርቸው ሸጥ እሱ ደሞ ተጨመረ ህቁንቁርት ህንቁርት የመስመ እነጭ ህንቁርት አለ ሶ ግዚያ አከከሰንም እንጂ ዲያ ወደ 4-5 ተከላል እኮ ይኖርኛል የሰው መክበሪያ የመንግስ መክበሪያ መሆኔ ነው የሚገርመኝ እንጂ መንግስ ከበረበት የኔን ብር አጥቆዛ ሰና እንትን ሳንል አስገቡ ትራክተር እንድትሰጡ ደሞ ይሄ ጄኔሬተር የዋና ጠጫ እንድትሰጡ ብር ይኖራችሁ ይላል ለዚህ አብረን ወስደን እንዶላለን ግን ስታውን ጠብ ያለ የለም የኛ ብር ግን ተዱሏል እርግጥ እስትፈልጉ መሰርት ይችላልላችሁ ተብለን ነው መጀመሪያ መደን የዶል ነው ቡካውጥተን አይ እና ኒያ በለ ጌታላው እሱሳው የተወሰነ የተወሰነ አለ ጌታ እንግዲህ እንክስን ጆ አወጋግ እኮ ግን አቺ ምሙች እንጆ መወጋት ነው እንጂ አወጋግ ላይ እንኳን ያን ያንህ ምሙች ወክ ወጋቺ መወጋት ግን በጣም ነው ምቺ አንቺም አለሽና ድቋና ሚደፍን አሁን ገንዘብ አለኝ ነው እንዴ? አዎ። ለተየይ ዘን እንጥፋ። እስቲ ቆይ። ትኬት ደሞ የሚባል አለ መቆጥ። እሱን ከቆረጥነ በኋላ ይይዳል። ድቁረጥና ማለት ነው። አሁን መንገዱ አስቸጋሪ ይላል። አይ ችግር በበረራ ነው ይላል። በበረራ? አዎ። በረራ ደሞ ቤት ሀገር ነው። ወይ አንተ ደሞ ገና አንተ ብዙ ነገር ተጠብቅብኛ ማለት ነው ማስረዳ? እንዴ? በረራ ምንድነው በረራ? በሰማይ አየር ባምብሎ እንግሊዝ እርዳው ፍርድ ብላል ምንድን ነው እሱንስ እንግ አንድ ቀን አይቼው እንዴ ሙጭ አንድ ቀን አይቼው እንዴ ፍግም ብል ተዚያው ተርምብሎ ነው እንዴ ተዘግዝቄ ፈመጣ ሙጭ ባምብሎ አንድ ቀን እንዴ እንደ አማር ያጀብር አሁን አንቺ ባምብሎ አይደል ታውቂያለሽ እንግሊዝ ዘመን ምንድን ነው ባምብሎ ዘሽልተጂ ታዲያ አዲስ አበባ ሬስሉስ ዛሬም ጆን እንድምጭ ዛሬም ትኬት ቆርጠም ነው እ ትኬት ቆርጠም ትኬት ምንድን እንደነህ ነው ወጥፈላል አረ በምን ይሻልሻል እንጂ በምን ይሻልሻል ሲቆይ ቆሚስቲ ለስ እንዲወኛ በጣፈጣሽ ይሻል ስንት ሰው መስላለን አሁን እንደሆነ ብለት ሁለት አንወስ አንድ ነው ምን መስል ወለ ዛሬ ማበላኛለች ሲወተኝስ በይስ አይ መታወቀል ምን ነው ወበረ ነው የምትጠለይ ወክስ አረ ዛሬ ቤት የፈረሰ ቤት ዛሬ ነው መፈሾ ቤት ትላለ ደግሞ ስለዚህ ለተንኪ ታንሽ ያት ይገል ሲያጎምብሽ አጎምብሽ ደማ ምን ምን ያወበረ አይ ረዲ ዘደብቀው ወጥሻል ወ ወለኝነት አሰው ጠብጭ ወይ አስይ ዘዲ ዘይኒ ሰፋሪ ደክም እንደታንቺ ሰድሪና ክበራን ብራክ መጣጣ በርሚ አብርሚ በርሚ ላላችሁ አለኝ ቁጣብጭ አረ ወረድከኝ አንዩ ሄባቃሻል ብለሽ አላውቅም ምንም ታውኝ ወድሪኝ ዛሬ ከገሱ ገላ ምንም ማማራ ከልደሽም ዝም ብለሽ አትል አሙች እስቲ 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 አቃ አቃ አቃ
أموش دمبوشا الناجة متك الناجة ما هو نحن بس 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 ها ما هو نحن ما هو نحن من هو ما هو نحن سعد سعد درشي متك ما هو نحن أنت نو يعني أنا ما متاه لا تقول نبر لا تقول نبر لا تقول نبر من وا بعدين أنا نجم أنا ودي نجم يكسر أموج يكسر دمبوشة أهو كم تشودي نمي كسر بعدين أعلم أعلمك بعدين بعدين ستاتيو عندي دعك ما يستاتيو ها من يسمع عارو يكسر يكسر ما كدر ونو عارو يسال أموج ما هو هذا هو هاي يا سيفات كون لا ما هو انا متالف لكي مو هنا انا متالف لكي لو ما تجي انا بركون يا رك ستمجي بس طول يتطراش كو يتشكونو لا دس بلا يا غبا انت انا انكم انا ساغب انا دو تشاو دقي متكزي لا قال ما يجي اسكرك ان عنده طيت ببلش امج لا قال يا سو انت يا ناس كنت انا نتابع استي انا انا هلا بك ونحن نحن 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 بغرا وين متاتيو وا لمن بجا وي كاتنا وا بس انت تبو هات لنج بغرا وين ما متاتبو ما تشكران ما طيون لا فلو نو اسككلنيا هات ما لا يطفى ما لا يطفى اموج ما لا ما يرك انت تسككلني انت تشكك من دين شاش من تكك دورو يا رب انت انت تشكك مي خلت فابلك ها انت تتعلم انا اقول لك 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 انا
እና የህተማውን ወይ መዚህ አንጡልን ልበላችሁ አንቺ ደግሞ ይዩልሽ እንጨት አታደርቂም እኮ ችግርሽ ምንድነው ይፈለጣ ለቤት ታስቀምጫለሽ ከምርሽ እና እንግዲህ ስለምን ተወረ ምትይየው ወጣሽ ጣይ ሲሆን ማታሰጪው ስንፍናሽ ነው ወዲያልሽ አቁና ማሰጡ ቤት ነው ወዲያ እስ ደስተን ነው አንቺ ያ ደስተን ነው ተንጠፍቶብሽ ረ አይዞሽ አይ ካኔ ቤት ላንጠልሽ ሆነ ፍል አራ ወዲያ እስቲ አው ለምን በዘመናዊ ፍልጥ ማረግብ ኦሃ በላኛ አንቺ ረሰው እንደ ሰማሽ አንቺ ጌታ ከፍተሽ ይላል አንቺ አፈሩን ቢው አራ አረ ምን ነው አራ ወዲያ ወይ ግድ እንዳንተ ለነገሩ አይ ወደላ ሰው የ አንቺ ወረከሽ ራስህን ቆጥኝ ዋት ሆስፒታል ቤሄጅ ቨርሚሉን አንጩና ሄጅማ ሄጅስ ትራቶን ይዘይ እንደው ማይታጠም ነው እንደው ለድሩ አምጣው ብለውኛል ሰርግ እንደናል ያረግነው ለእንትን ይጅማ ዘምር እና የሰው ሰርግ ይደረጋል ብለ አንቺ ወዲያ ከሄለ ወስዶ ነው እስቲ በርሶ ወይ ነው መሰለኝ ወይ ድን ወራ እንደምታው እስቲ ወይ ቆስቲ ዘንበ ይቆይና ማሸክመኝ በትክሽ ይከሳል ይከሳል ይላልሽ እናት ያንደብሱ እኮ የሚያረጋው ዋ ቆይ ምላሳ ከሆነ ድንቡሻ እስቲ መታጠብ የሚያከሳ ከሆነ ጎልጥዮች አጠብ ይከሳል እክ እንደሱ በይኝ አንተ ታጠብ እንጂ ያልቅብኛል ያለው ነው ምልሽ ዋ አንተ በስጮታ ከሆነ ነገር ወጥቶ ማንቹ ለምታክሪም ምላሽ ከምን ብትወቁ ተሰቃለ ሊያም ድኖ መሰላተኝ እስቲ ሆነ ነው ያልቃል አይታጠብም ብላችሁ አንተ ናን የጎነ እኔም ያል አጣጣው ዳት ለከ የሰውን እጂ የሰውን ዘነ ያቺ ምን አንተ ወዲያ አርክንጅ አራስቲ ቆይታ ታዩናት ይላል ዛሬ እኮ ይሄ አይዋየ እኮ በጤናው አይደለም ወጭ በጤናው አይደ ቀደመ ሰማታ ተቤት እንዴት አባቴ ልጅ አላስገበኝ ብሎ በዚህ ዶላር በዚህ ሽመል በዚህ ዶላ አስቢው አንተ ነፎ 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 ያባረ አሁን በስቶ አቤት ይሄን እንትን አሸክመኝ አንቺ ግን ወዲያ እንጂ ዘርበይ ነው ብልሽ አንተ መስሊ ነህ ይሞራ ነው ምን ሆነ ነው ሆነህ ነው ነገር ይሄ ጎማ ከሚታጠብ ሙች እኔ ጎማ ከሚታጠብ ምን አለው ፎጂ ያለሽ አትጭኝ እስቲ ሀጂ ታይዋንቺ ያሞታል መስል ቆይ እስቲ ይቆማ ከሚጣጣ ማክሽ ወደ ነው ቆይ ዝም ብለሽ እስቲ ያው ይበቃ ወጣ ጎማው መውደድ ይዞኛል እንዴ አረ ጉድ ይነካብኝ እንዲጠነስስበት አንቺ ዘይ ዘንበይ በዚህ ሳካን አንቺ ዘይ ዘንበይ ዘንበይ አንቺ ዘንበይ በዚህ ምንስ ተበልጦበት እንዳልበቃ አንቺ ነው ካንቺም ቢበልጥም ባይበልጥም አንተ ተው የሰው በርቢ አንተ ተው የሰው በርቢ ዋ አትንኩብኝ ወመ አየሩ ሞቋል አየሩ ታጥም ሰው ያከናንተ ነገር
ምን ይበስ ጮራ ናቀ ናቀ የባከ ባከ የለም አሁን ኦህ ደከመኝ እኮ ማረቅ አንተ በስ ምን አለ ራንጆ ወግሽ ወግ እና ሸክመ አሸክመ አሸክመ መደል አይደለም ጣ መደል አሸክመ ደማ ላነት አረ በስ ማንበይ አረ አራመድ አረ ወይ ራመድ ራመድ ያራፋልላ አን ያምበር ቢልያን ያንጓማ ያን ያንጓማ ያናመር ራመድ አንቺ ተላክፋል ሙሽ ሶየ ተላክፋል ተላክፋል አይደለም አመድ ግን የበረደ ነው ረመጨት የለው ማይ አረ ጉድ ፈላ እናንተ ወይ እስኪ ጎማ ላይ ያለህ ነገር ምንድነው እስኪ ንገረን አንተዬ ፍቅር ያለኝ ጎማው ወራ ወንድ ያንተ ደሞ ማን ይሙስ ፍቅር ታውቃለህ ጎማ ዋ አሁን አሸክሙኝ ማለት ቆይ ማድንጉሻ እንዴው ከጎማ መያዙ እንዴውም ጥሩ ነው ለምን እንደሆነ ታውቃለሽ ያ እንዳጎ ቢገላግልሽ እንዴው እንዴው ባረገው ከጎማ ይዝልሽ ታውቃለህ ምንድነው የምትለው ምንድነው የምትለው አላውንም አሁን ምን እናረጋለን አመዱ አመዱ አበላሽው ውስጥ አበላሽው ውስጥ ውስጥ ነበር ከተው ያ አረ ራሱ ነው እንዴ ራሱ ነው አይድ ለራሱ የለመታ አታመጮሪ ነው በርክ ምን ያረጋው ቆይ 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 አንቺ ምንድነው የሚያቀለበልሽ በቃ ይለየለ ይለየለ ይበት መሆነ ላይ አ